በኦሮሚያ ክልል ምዕራብ ወለጋ ዞን የተለያዩ ወረዳዎች በተቀሰቀሰ የወባ በሽታ ወረርሽኝ ህፃናትን ጨምሮ ለበርካታ ሰዎች ህልፈት ምክንያት መሆኑን ነዋሪዎችና የጤና ባለስልጣናት ተናገሩ። በዞኑ በየወሩ እስከ 20 ሺህ የሚደርሱ ሰዎች ደግሞ በበሽታው እንደሚጠቁ ተገልጿል። በዞኑ በርቀት ላይ በሚገኙ የቆንዳላና ቤጊ ወረዳዎች የበሽታው ስርጭት ጎልቶ ከሚታይባቸው አካባቢዎች ተጠቃሾች መሆናቸውን የምዕራብ ወለጋ ጤና ጽህፈት ቤት ኃላፊ አቶ ሰለሞን ጫላ ለዶች ቬለ ተናግረዋል። የበሽታው ስርጭት ወደ ወረርሽኝ ደረጃ ከፍ በማለቱ ካለው የኑሮ ውድነትና የምግብ እጥረት ጋር ተዳምሮ አስከፊ ጥፋት እንዳይደርስ ማስጋቱም ደግሞ የአካባቢው ነዋሪዎች ተናግረዋል። አይ አማታ ለባይ ፈልሰፈረም ይገባው ወባ በሽታ በጣም ተስፋፍቷል። በዚህ አካባቢ ወባ ስርጭት ከፍተኛ ነው። በወረርሽኝ ደረጃ ላይ ደርሷል። በትንሹ በቀን 20 እስከ 30 ህጻናት ወደ ህክምና ተቋማት ይሄዳሉ። ህጻናት በምግብ እጥረት ምክንያት ወባ መቋቋም አይችሉም። ባለፈው አመት ባለመታረሱ ምርት የለም። የምግብ እጥረትም በስፋት ይስተዋላል። አስቸኳይ ምላሽ ይፈልጋል። በሽታው በወረርሽኝ ደረጃ ከፍ ብሎ ከታየባቸው ወረዳዎች አንዷ በሆነችው የቆንዳላ ወረዳ ከሰሞኑ ብቻ በበሽታው የሁለት ህጻናት ህይወት ማለፉን እነዚሁ ነዋሪዎች ተናግረዋል። በወረዳው በሚገኘው ሆስፒታል ሜዲካል ዳይሬክተር ዶክተር ብርመዱ መኮንን ለአሶሳ ወኪላችን ነጋሳ ደሳለኝ እንዳሉት ወደ ሆስፒታሉ ከሚመጡ ከዘጠና በመቶ በላይ ታማሚዎች የወባ ተዋሲ ተጠቂዎች መሆናቸውን ተናግረዋል። በዞን ደረጃ በሳምንት ከስምንት ሺህ እስከ ሰባት ሺህ ሰዎች በወባ እንደሚያዙ እየተረጋገጠ ነው። በወር ደግሞ እስከ 20 ሺህ በወባ የሚያዙ ሰዎችም ይመዘገባሉ። እንደ ቆንዳላና ቤጊ ወረዳዎች ደግሞ በሳምንት ከአንድ ሺህ እስከ 3 ሺህ ሰዎች ላይ ወባ እየታየ ነው። ከአሶሳ የደረሰን ዝርዝር ዘገባ ከዓለም ዜናው ቀጥሎ ይቀርባል። በኢትዮጵያ ከዛሬ መስከረም 19 ቀን 2016 ዓ.ም ጀምሮ በነዳጅ ዋጋ ላይ ጭማሪ መደረጉን የንግድና ቀጣናዊ ትስስር ሚኒስቴር አስታወቀ። ሚኒስቴሩ ይፋ ባደረገው የነዳጅ ዋጋ ቤንዚን በሊትር 77 ብር ከ79 ሳንቲም እንዲሸጥ ሲወሰን፣ ነጭ ናፍታ 79 ብር ከ75 ሳንቲም ዋጋ ተቆርጦለታል። አዲሱን የዋጋ ተመን በተመለከተ ዶች ቬለ ያነጋግራቸው የተሽከርካሪ ባለቤቶች ጭማሪው በመሰረታዊ ሸቀጦች ላይ የዋጋ ጭማሪ አስከትሎ የኑሮ ውድነቱን የባሰ እንዳያንረው ያስጋል ብለዋል። በአዲሱ የችርቻሮ የዋጋ ተመን መሰረት ኬሮሲን በሊትር 76 ብር ከ75 ሳንቲም ሆኗል። የአውሮፕላን ነዳጅ በሊትር 70 ብር ከ83 ሳንቲም፣ ቀላል ጥቁር ናፍታ በሊትር 62 ብር ከ36 ሳንቲም እንዲሁም ከባድ ጥቁር ናፍታ በሊትር 61 ብር ከ83 ሳንቲም ሆኖ ቀጣይ የዋጋ ማስተካከያ እስኪደረግ ድረስ በስራ ላይ እንደሚውልም ተገልጿል። ከዓለም ዜና ቀጥሎ በዚህ ርዕስ ላይም ዝርዝር ይዘናል። ጠብቁን። ዚምባብዌ ውስጥ በባህላዊ የወርቅ ማዕድን በማውጣት ላይ የነበሩ ሰዎች በደረሰባቸው የዋሻ መደርመስ አደጋ 3 ሰዎች ሞቱ። ሌሎች 18 ሰዎች ደግሞ በተደረመሰው ዋሻ ውስጥ ሳይቀበሩ እንዳልቀረ የሀገሪቱ መንግስታዊ ቴሌቪዥን አስታውቋል። አሁን ስቱዲዮ ከገባን በኋላ በደረሰን ሌላ ዘገባ ደግሞ የሟቾች ቁጥር 6 መድረሱን ዘገባዎች አመልክተዋል። አደጋው ትናንት አርብ ከመዲናው ሐራሬ በስተምዕራብ 120 ኪሎ ሜትሮች ርቆ በሚገኝ ስፍራ መድረሱን ነው ዘገባው ያመለክተው። አደጋው ከደረሰ በኋላ በተደረገ ፍለጋ የስድስት ሰዎች አስክሬን በተከታታይ በቋጥኞች ስር ተቀብሮ መገኘቱን ባለስልጣናቱ ተናግረዋል። የሌሎች 18 ሰዎች እጣ ፈንታ ግን ገና አለመለየቱ ነው የተገለጸው። ደቡብ አፍሪካዊቷ ዚምባብዌ እንደ ፕላቲኒየም፣ አልማዝ፣ ወርቅና የድንጋይ ከሰልን በመሳሰሉ የበለጸጉ ማዕድናት የከበረች ሀገር ስለመሆኗ ይነገርላታል። ነገር ግን ሀገሪቱ በገጠማት አስከፊ የኢኮኖሚ ውድቀት ህይወትን ለአደጋ በሚያጋልጥ መልኩ የሚደረጉ ህገወጥ የማዕድን ቁፋሮ ስራዎች በስፋት እንደሚከናወኑ የፈረንሳይ ዜና አገልግሎት ዘገባ ያመለክታል። በጎርጎርሳውያኑ 2019 በደረሰ ተመሳሳይ አደጋ የ24 ማዕድን አውጪዎች ህይወት ማለፉን ዘገባው አስታውሷል። የእስራኤል ወታደሮች ተቀጣጣይ ፈንጂ በመወርወር ጥቃት ሊያደርስ ሞክሯል የተባለ አንድ ፍልስጤማዊ ተኩሶ መግደላቸውን የፍልስጤማውያን የጤና ባለስልጣናት አስታወቁም። ሌላ አንድ ፍልስጤማዊ በተመሳሳይ በተተኮሰበት ጥይት ቆስሎ ወደ ሕክምና ተቋም መወሰዱም ተዘግቧል። የእስራኤል ጦር ኃይል በበኩሉ በሁለቱ ፍልስጤማውያን ላይ እርምጃውን የወሰደው በዮርዳኖስ ምዕራባዊ ዳርቻ በምትገኘው የራማል ከተማ አቅራቢያ በወታደሮቹ ላይ የፈንጂ ጥቃት እየፈጸሙ በነበረበት ወቅት መሆኑን አስታውቋል። የከተማዋ ክፍል የፍልስጤማውያን ባለስልጣናት የመኖሪያ መንደር መሆኑን ነው የአሶሺየትድ ፕሬስ ዘገባ ያመለከተው። ሐማስ የተሰኘው የፍልስጤማውያን ታጣቂ ቡድን በበኩሉ በእስራኤል ወታደሮች የተገደለውና ስሙ ሙሐመድ ሩማናህ የተባለው ታጣቂ የቡድኑ አባል እንደነበር ይፋ አድርጓል። የፍልስጤም የጤና ባለስልጣናት በበኩላቸው በጥቃቱ የተገደለው ፍልስጤማዊ አስክሬን በእስራኤላውያን እጅ በመሆኑ እድሜውን ከመግለጽ ተቆጥበዋል።
የትናንት አርቡ በእስራኤላውያን ወታደሮችና በፍልስጤማውያን መካከል የተከሰተው ጥቃትና አጸፋው ከአንድ ወር በላይ ከዘለቀው የአካባቢው ግጭት የቅርብ ጊዜው አንዱ ነው። ዩክሬን ከምዕራባውያን የሚቀርብላት የጦር መሳሪያ ድጋፍ የመከላከያ ኢንዱስትሪዋን ወደ ግዙፍ ወታደራዊ ማዕከል መቀየር እንደምትፈልግ አስታወቀች። ኬቭ ከዓለም አቀፍ የጦር መሳሪያ አምራቾች ጋር በመሆን ዩክሬን ውስጥ የወታደራዊ የጦር መሳሪያዎችን ለመገንባትና ለመጠገን ለማስቻል ያለመ ዓለም አቀፍ የጦር መሳሪያ ጉባኤ ያስተናገደች ነው። ዛሬ ቅዳሜ ጉባኤ ሲከፈት ንግግር ያደረጉት ፕሬዝዳንት ቮልዶሚር ዜሌንስኪ እንዳሉት ሀገራቸው ከምዕራባውያን ሀገራት የሚቀርብላትን የጦር መሳሪያ ድጋፍ ለማሳደግና በሩሲያ ላይ አጸፋዊ ጥቃት ለመክፈት ማቀዷን ተናግረዋል። ዩክሬን ከሩሲያ በሚደርስባት ተደጋጋሚ የሚሳኤል ጥቃት በቀጠለበት በዚህ ጊዜ ያደረገች ባለው ጉባኤ የአየር መከላከያ ሚሳኤሎች፣ ድሮኖችና የመድፍ ጥይቶችን በሀገር ውስጥ በስፋት ማምረት ቅድሚያ የተሰጣቸው ጉዳዮች መሆናቸው በጉባኤው ተመላክቷል። በጦርነቱ ምክንያት ኬቭ እስካሁን በቢሊዮን ዶላሮች የተገመቱ ከከፍተኛ እስከ አነስተኛ የጦር መሳሪያ ድጋፎችን ከምዕራባውያን ማግኘቷን የሮይተርስ ዘገባ አስታውሷል። ይህ በእንዲህ እንዳለ አፍሪካውያን ሀገራት የጦር መሳሪያዎችን ከዩክሬን መግዛት ብቻ ሳይሆን የማምረት ብርቱ ፍላጎት እንዳላቸው የዩክሬን የውጭ ጉዳይ ሚኒስትር ዲሚትሮ ኩሌባ በዚሁ ጉባኤ ላይ ተናግረዋል። በሩሲያና ዩክሬን መካከል ጦርነቱ ከመቀስቀስ በፊት አፍሪካ የዩክሬን የጦር መሳሪያዎች መዳረሻ ትልቁ ገበያ እንደነበረ ያመለከቱት የውጭ ጉዳይ ሚኒስትሩ ሀገራቸው አሁን የጦር መሳሪያዎቹን በሽያጭ ማቅረብ እንደማትችልና ነገር ግን ሀገራቱ በየግዛቶቻቸው የጦር መሳሪያዎችን ማምረት እንደሚችሉ ኬቭ ይሁንታዋን ትሰጣለች ብለዋል። ዩክሬን ከሩሲያ ጋር ወደ መጠነ ሰፊ ጦርነት ከገባች በኋላ በምዕራባውያን የጦር መሳሪያ ድጋፍ ስር ወድቃለች። አሁን ደግሞ ይኸው የድጋፍ መወላወል እየታየ መምጣቱን ተከትሎ የጦር መሳሪያዎቹን በግዛቷ የማምረት ከፍተኛ ነው የተባለለት እቅድ ይዛ መነሳቷን የፈረንሳይ ዜና አገልግሎት ዘግቧል። ኬቭ ባስተናገደችው በዚሁ የመጀመሪያው የዓለም አቀፍ የመከላከያ ኢንዱስትሪዎች ጉባኤ ላይ ከ30 የአፍሪካ ሀገራት የተውጣጡ ከ250 በላይ ወታደራዊ ባለስልጣናትና የመከላከያ ድርጅቶች ተሳታፊ ሆነዋል። አዘርባጃን የናጎርኖ ካራባ ግዛትን ከተቆጣጠረችበት ጊዜ አንስቶ ከ100,000 በላይ ሰዎች ከግዛቲቱ መፈናቀላቸውን ዘገባዎች አመለከቱ። በአርሜኒያና አዘርባጃን መካከል በሺዎች የሚቆጠሩ ሰዎች ከተገደሉበት የግዛቲቱ ይገባኛል አስከፊ ጦርነት በኋላ አዘርባጃን አካባቢውን ብትቆጣጠርም ነዋሪዎቹ ሙሉ በሙሉ በሚባል ደረጃ አካባቢውን ለቀው መውጣታቸው ተነግሯል። ግዛቲቱ ከነበሯት 120,000 ያህል ነዋሪዎች አሁን የቀሩት ከ20,000 በታች ቢሆኑም አሁንም ድረስ አካባቢውን ለቀው የሚወጡ ስደተኞች ቁጥር እየጨመረ መምጣቱም ተገልጿል። የተባበሩት መንግስታት ድርጅት ባለሙያዎች ግዛቲቱን በቅርቡ መጎብኘት እንደሚችሉ አዘርባጃን ትናንት አስታውቃ ነበር። ይህንን ተከትሎም የተባበሩት መንግስታት ድርጅት በእነዚሁ የሳምንቱ የመጨረሻ ቀናት የሰብአዊ እርዳታ የሚሹ ሰዎች ያሉበትን ሁኔታ የሚያጣራ ቡድን ወደ ስፍራው እንደሚልክ አስታውቋል። አርሜኒያ በበኩሏ የተባበሩት መንግስታት ድርጅት ከፍተኛው ፍርድ ቤት የአካባቢውን ነዋሪዎች ለመጠበቅ ተገቢ ነው ያለውን እርምጃ እንዲወስድ ትናንት አርብ መጠየቋን ፍርድ ቤቱን ጠቅሶ ዘገባው አመልክቷል። የአዘርባጃን ጦር በረጅም ጊዜ ጠላት የሚላትን አርሜኒያ ይደግፋሉ የሚላቸውን የናጎርኖ ካራባ አማጽያንን በቅርቡ መደምሰሱን ተከትሎ በብዙ ሺህ የሚቆጠሩ የአርሜኒያ ዝርያ ያላቸው የግዛቲቱ ነዋሪዎች ወደ አርሜኒያ እየተሰደዱ መሆኑን የፈረንሳይ ዜና አገልግሎት ዘገባ። በኦሮሚያ ክልል ምዕራብ ወለጋ ዞን የተለያዩ ወረዳዎች በተቀሰቀሰ የወባ በሽታ ወረርሽኝ ህፃናትን ጨምሮ ለበርካታ ሰዎች ህልፈት ምክንያት መሆኑን ነዋሪዎችና የጤና ባለስልጣናት ተናገሩ። በኢትዮጵያ ከዛሬ መስከረም 19 ቀን 2016 ዓ.ም ጀምሮ በነዳጅ ዋጋ ላይ ጭማሪ መደረጉን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ዚምባብዌ ውስጥ በባህላዊ የወርቅ ማዕድን በማውጣት ላይ የነበሩ ሰዎች በደረሰባቸው የዋሻ መደርመስ አደጋ 6 ሰዎች ሞቱ፣ ሌሎች 18 ሰዎች የደረሱበት አልታወቀም። እስራኤል ወታደሮች ተቀጣጣይ ፈንጂ በመወርወር ጥቃት ሊያደርስ አሲሯል የተባለ አንድ ፍልስጤማዊ ተኩሶ መግደላቸውን የፍልስጤማውያን የጤና ባለስልጣናት አስታወቁ። ሌላ አንድ ፍልስጤማዊ በተመሳሳይ በተተኮሰበት ጥይት ቆስሎ ወደ ሕክምና ተቋም መወሰዱም ተዘግቧል። ዩክሬን ከምዕራባውያን በሚቀርብላት የጦር መሳሪያ ድጋፍ የመከላከያ ኢንዱስትሪዋን ወደ ግዙፍ ወታደራዊ ማዕከል መቀየር እንደምትፈልግ አስታወቀች። አፍሪካውያን ሀገራት ደግሞ የጦር መሳሪያዎችን ከዩክሬን መግዛት ብቻ ሳይሆን የማምረት ፍላጎት እንዳላቸው የዩክሬኑ የውጭ ጉዳይ ሚኒስትር ዲሚትሮ ኩሌባ ተናግረዋል። አዘርባጃን የናጎርኖ ካራባ ግዛትን ከተቆጣጠረችበት ጊዜ አንስቶ ከ100,000 በላይ ሰዎች ከግዛቲቱ መፈናቀላቸውን ዘገባዎች አመለከቱ። ዜናው በዚሁ አበቃ።